ለአመታት የካሊፎርኒያ የስነ ምህዳር ተመራማሪዎች የሎስ አንጀለስ ነዋሪዎችን ከአካባቢው የዱር አራዊት የሚለይ የእንስሳት መሸጋገሪያ ድልድይ እንደሚያስፈልግ ለማሳመን ሲጥሩ ቆይተዋል ለእንስሳቱ ችግር የሆነው ባለ አስር መስመሩ ከፍተኛ አውራ ጎዳና ዱሩን ሰንጥቆ ማለፉ ነው ሴዝራይሊ የሳና ተራሮች ብሔራዊ መዝናኛ ባልደረባ ናቸው ወደ አውራ ጎዳናው እጅግ ብዙ የዱር እንስሳት ሲቃረቡ እናያለን መቶ አንድ ፍሪዌይ መንገድ ሳን ሞኒካን ከሰሜኑ ክፍል ጋር ለሁለት የሚከፍል ትልቅ አውራ ጎዳና በአውራ ጎዳና የተነሳ እንስሳቶ ወደ ሌላኛው የዱር ክፍል መሻገርና መራባት አልቻሉም በጎርጎር ሳያኑ 2022 የዓለም የምድር ቀን ሲከበር መገንባት የጀመረው የዱር አራዊቱ ድልድይ እንስሳቱ ወደ አውራ ጎዳናው ሳይገቡ በሰላም ከአንዱ የዱር ክልል ወደ ሌላው እንዲሸጋገሩ የሚረዳ የዓለም ግዝፉ ድልድይ ይሆናል የካሊፎርኒያ ግዛት ሀገረ ገሽ ጋቪን ኒውሰም በመጪው የጎርጎሮ 2026 ድልድዩ እንደሚከፈት አስታውቋል ድልድዩ 60 ሜትር እርዝመትና 50 ሜትር ስፋት የሚኖረው ሲሆን ከሳና ተራሮች ጋር እንዲመሳሰልም ጥረት ይደረጋል ሴዝራይሊ በድጋሚ እያደረግን ያለነው ነገር ድልድዩ ተፈጥሯዊ የሆነ መልክ እንዲኖረው ማድረግ ነው እንስሳቶቹ በሚሸጋገሩበት በኩል አፈር እንዲሁም ተክሎችን ድልድዩ ላይ እናስቀምጣለን ድልድዩ ከፍተኛ ዋጋ የወጣበት ነው 2 ሚሊዮን ዶላር የብሔራዊ የዱር ጥበቃ ፌዴሬሽን ባልደረባዋ ቤዝ ፕራት ገንዘቡ ከግዛቱና ከዓለም አቀፍ በጎ አድራጊዎች የተሰበሰበ ነው ይላሉ ከሀገረ ገዢ ጋቪን ኒውሶም ጋር የሚደነቅ ትብብር ትብብርን ያለን አሁን እንደ ሊዮናርዶ ዲካፕሪዮ ያሉ የሚደንቁ ግለሰብ ለጋሾች ቀርበዋል ሁሉንም መዘርዘር እችላለሁ ነገር ግን ይሄ ፕሮጀክት እንዲሳካ ከአለም ዙሪያ የተውጣጡ ከ ሺህ በላይ ለጋሾች ሚናላቸው የፊልም ተዋናዩ የሊዮናርዶ ዲካፕሪዮ ፋውንዴሽን 3000 ዶላር ሲሰጥ ጆአኒና ፍራንክ ራንደል አምስት ሚሊዮን ዶላር አዋጥተዋል ይሁን እንጂ የአንበሳውን ድርሻ ያዋጡት አኒንበርግ ፋውንዴሽን ሲሆኑ 25 ሚሊዮን ዶላር ለግሰዋል ለዚህም በዋና ስራ አስፈጻሚዋ ዋሊስ አኒንበርግ ስም ድልድዩ እንዲሰየም ተደርጓል ሼኪ ሞኒንዲን በካሊፎርኒያ የትራንስፖርት ቢሮ ባልደረባ ናቸው ይልሊ ዋናውን የከተማ ክፍል በሚያቋርጠው ና በቀን ከ3070 በላይ መኪኖች በሚያልፉበት አውራ ጎዳና ላይ በአለም ላይ እንደነዚህ አይነት የዱር እንስሳት ከከተማ ህይወት ጎን ለጎን የሆኑበት ስፍራ የለም የገንዘብ ማዋጣት መርሃ ግብሩ የተበረታታው ኩገር ተብለው የሚታወቁት የአሜሪካ የዱር ድመቶች በተከታታይ አውራ ጎዳና ውስጥ እየገቡ መሞታቸውን ተከትሎ ነው ብሔራዊ ፓርኩ ከጎርጎሮሳያኑ ጥር 202 እስከ ባለፈው ዓመት 2023 ድረስ 34 ኩገሮች በሎስ አንጀለስ በተሽከርካሪዎች መገደላቸውን አስታውቋል ቤስ ፕራት በድጋሚ እንስሳቶቹ ራሳቸው መልካም አስተማሪዎች ናቸው አስፋልታችንን ማቋረጥ አይፈልጉም ስለዚህ ሰላማዊ የሆነ ማቋረጫ ሲፈልጉ ታያቸዋለ ዋሽንግተን ግዛት ውስጥ እየተሰራ የሚገኘውን ድልድይ ገና ሳይጠናቀቅ አጋዘኖቹ ሊያቋረጡበት ሲሞክሩ ታያለ የግንባታ ስራው የአውራ ጎዳናውን እንቅስቃሴ እንዳያስተጓጉል ሌሊት ላይ ነው የሚሰራው ድልድዩ ሲጠናቀቅም እንስሳት ብቻ የሚጠቀሙበት ሲሆን እግረኞቹ እንዲያልፉበት አይፈቀድም ለአንጀሊና ባግደራሲያን ዘገባ ኤደን ገረመው ዋሽንግተን ዲሲ